የቆሙበት ዓላማ መገዛት አለባቸው። የልጁ አድራሻ፣ የታሰረበት አድራሻ መገኘት አለበት መጀመር አይደለ? ለመሄድ አይደለ? መምህር ሁለተኛ በዚህ ልጅ ህግ፣ በዚህ የሰይጣን ልጅ ህግ ጠበቃ የሆነው ሰው ማን እኮሱን ነው? የት ትምህርት ቤት ተምሮ የት ተወልዶ ማን ነው እኮ እሱን ነው የመጀመሪያ የጠበቃው ዶክተሩ ዶክተሩ ማን ነው? የዚህ የዲያብሎስ የ666 ጋርጉት ይለቀቅ ይሁት። ይህ ሰው ዶክተሩም 666 ነው፣ ጠበቃውም 666 ነው፣ ቤተሰቡም 666 ናቸው። ኢትዮጵያውያንና ኢትዮጵያ ለማጥፋት የተነሱ የአጋንንት ልጆች ናቸው። ያስፈልጉናል ፕሊስ አክሽን ብቻ፣ ወሬ አያስፈልገንም። ወንድ በደንብ ይዘዋል፣ በደንብ ይዘዋል። ፖሊሶቹን ጭምር ከገዳዩ በላይ ከገዳዩ በላይ ጠበቃው ፖሊሶቹንም ጭምር ማለት ይሉ ጠባቂ ብቻ ጠበቃው መረጃ ይደብቁ የነበሩ መረጃ የደበቁትን ማለት የእሷን ነገር ሁሉ እንትን ያሉት ፖሊሶቹም ጭምር። አንድ ሴት ነች የረዳችኝ አለች። እነሱም ተባባሪ ናቸው። ኢቭን ፌ ሰውዬ የት እንደታሰረ እንኳን መረጃ መስጠት አልተቻለም ማለት አሁንም እየተባበሩ ነው ማለት ብዙ ሰው ነው እኮ ቢሃይንድ ያለው፣ ብቻውን አይደለም ይሄ ሰውዬ ያለው። ትክክል። እነኚህ እኮ ግልጽ እኮ ነው። ለእናንተም እኮ ነገ 9 ሰዓት ብለህ ነገ 9 ሰዓት ስትሄድ ከነገ ወዲያ 9 ሰዓት ና አለማለታቸውን በምን እርግጠኛ ነህ? መረጃውን ማወቅ ከፈለጋችሁ እኮ ልጅቷን ያቀረባት እዮሃ ሾው ዩቲዩብ ላይ ያቀረባትን ሰው ጠይቃችሁ እናቷ የፈላለች ትችላላችሁ። የሚያስቀመጠ እየተቀጠቀጠ ነው፣ ስልኩ አይሰራም። እና ከዛ እናቴ ስልኩ አይሰራም። ኦኬ፣ እንደዛ እሺ። ያቀረባትን ሰው የእዮሃ ሾው ሆስት የሆነውን ሰው ብትጠይቁት እሱ በእርግጥ ጠይቋት ሊሆን ይችላል፣ ወደ ቪዲዮ ባያቀርበው ፐርሰናል ግን ጠይቋት ሰምቶ ሊሆን ይችላል፣ ሊታፈን ይችላል። ባይ ዘ ወይ ልንገርሽ፣ ይህ ሰው ባለስልጣን ቤተሰብ ካለው ሺን ያክል የዶክተር ዶክሜንት ማጥፋት ከቻለ ጠበቃ ከቀጠረ እዮሃ ሾው ላይ ያቀረባትን ጋዜጠኛ እስካሁን አይደለም ማጥፋት መግደል ይችላል። እሷም የት እንዳለች እኮ አይታወቅም። ብሬ አንድ ጥያቄ ልጠይቅ። በውስጥ አዲስ አበባ የት አካባቢ እንዳለች የምታውቅ የምር አዲስ አበባ የት አካባቢ እንደሆነች የምታውቅ ከሆነ በውስጥ እንትን በልልንና ጻፍልንና አሁን እኛ ያለችበትን ቦታ አጣርተን ለአንድ ለ አሁን እዚሁ ላላችሁት እናደርሳለን። የምር ግልጽ ማለት ነው ግልጽ ልጋለን። እኛም ግን ወደ ባህር ዳር የደወልኩትና ወደ አዲስ አበባ መጣለች ተባለ። አሁን አዲስ አበባ ገብታለች ተብሎ እች ልጅ ታፍና ቢሆንስ? አዲስ አበባ ያለች ባትኖርስ? አዲስ አበባ ጨለማ ቤት ብትሆንስ? ተገላ ቢሆንስ? አዲስ አበባ ሆን ብሎ ያሉት ቢሆንስ? አዲስ አበባ ገብታለች። ከባህር ዳር አዲስ አበባ ስትገባ አዲስ አበባ መግባቷን ያወቀ ሰውዬ እንዴት ያለችበትን ቦታ ላያውቅ ይችላል? አሁን ያንን ነው አሁን እኛ ሚዲያ ላይ አሁን እዚሁ 200 ምናምን ሰዎች አሉ። ድንገት ባንዳም ሊኖር ይችላል እዚህ ውስጥ አይታወቅም። ግን አንተ ያለውን ነገር ብሬ አጣራና ያለችበትን ቦታ ወይ ስልኳን ምናምን ቴክስት አድርግልን በውስጥ ማለት ነው። ከዛ በኋላ እኛ ልጅቷን አውርተናት ልጅቷን ያለችበትን ነገር በጠቅላላ አጣርተን መረጃውን እናደርሳለን። የዛኔ መረጃውን ሁሉን ካጣራን በኋላ ምን ማድረግ እንዳለብን እዚህ ቁጭ ላይ እንወያያለን። አሁን ብሬ ማጣራት ያለበት የነበረው ቅድም አንተ ይህንን ሁሉ መረጃ ይህንን መረጃ የምታገኝልን ከሆነ ሞክር፣ እኛ ወደ ውሳኔ እንገባለን። በቃ በአጭሩ መደረግ ያለበት ነገር ይደረጋል። አሁን እዚህ ጋር 286 ሰዎች አለን። ኔትወርክ ቀጥ ቀጥ እያለ ነው። ታብታብ እናደርግ፣ ሌሎች ሰዎች ይጨመሩ፣ ወደ መፍትሄ በቃ። እስከዛ ብሬ አጣርቶ ያለውን ነገር የሴትዮዋን ስልክ እሱን ነገር አድርግልን፣ እኛ አሁን እንሄዳለን። መምህር ያልኩት የነበረም ለምን መሰለ መጀመሪያ መረጃው በደንብ ተሰባስቦ የታሰረበት ታውቆ የታሰረው ከታወቀ ጠበቃው ማን እንደሆነ ይታወቃል፣ ፖሊሶቹ ይታወቃሉ። ምክንያቱም በዙሪያ ያሉ ሰዎች ሁሉ በደንብ ለልጁ ብቻ አይደለም መካሄድ አለበት። ጠበቃው ከገዳዩ በላይ ገዳይ ነው። ምክንያቱም የሚቀጥለውም ለእንደዚህ አይነት ሰዎች ነው ጠበቃ የሚሆነው። እንደዚህ አይነት አጋንንት የተዋረሰው ስለሆነ ገዳዩ በቃ አንዴ ወረድ ይታውቋል። የስንት ኃይሌ ግባ አውቃለሁ የምትለው ኃይሌ ግባልን፣ አንዴ ግባ በፈጠረ አምላክ በህፃን ልጅ ደም አምላክ ግባለን። ኃይሌ አውቃለሁ የምትለው መረጃ ላክ፣ ገስት ላክ። መረጃ የምታውቁ ሰዎች ላኩ። ገስቱ ሲበዛ ታብታብ አልተመቸም፣ ታብታብ አልተመቸም። ለዚያ ነው ታብታብ አልተመቸም።
እናስገባለን። ልውረድ እኔ ወይ ይግባ? አዎ መውረድ የሚችል ሰው ወርዶ እሱ ይግባ። ግን ስሙ፣ ይህ የመላው ኢትዮ ለዓለም ህዝብ ሁሉ እንትን ነው። ስለዚህ እባካችሁ ዛሬ እስከሚጠባ አብረናችሁ መረጃ ብቻ አምጡ፣ መረጃ አምጡልን፣ መረጃ አምጡልን። በቃ ሌታስ ጎ። የተደራጀ ኃይል ወደ ባህር ዳር ያቀና። የዚህ ልጅ ማንነት ቤተሰብ እርምጃ የሚወስድ ሰው በቃ ህይወት ከእንግዲህ በኋላ የለም። ውሸት። እኔ ዛማኑኤል ተንግዲህ የምኖረው ኑሮ ውሸት ነው። እህቴ ተገላ፣ እህቴ ተደፍራ፣ እህቴ በፊንጢጣ ተደፍራ፣ የሰባት ዓመት ህፃን፣ ሰባት ዓመት ገና ያልሞላት የስድስት ዓመት ከምናምን ተንቀልፍተ የምታድር ሰው ካለ ነገ ቤት ላይ ይመጣል። ጉሮሮህን አንቆ ነገ ሲጥ አድርጎ ይገላል። ራስህ ትደፈራለህ። ነገ ይህን የ666 የግብረ ሰዶምን የ666ን ያውሬውን ተግባር መቃወም ግዴታ ነው፣ መብት አይደለም። እኔ ልንገራችሁ፣ በጣም ተከባበርን፣ ተፈራራን፣ በጣም የሆነ አስመሰልን፣ ኖርን፣ በላን፣ ጠጣን። ምሮ መጨረሻችን እኔ ምንድነው መጨረሻችን? ወንድምና እህቶቻችን እየሞቱ እየተገደሉ እየተደፈሩ የእኛ መጨረሻ ምንድን ነው? አረ ምንድነን? ማንን? እኛ ግን ለምን ዓላማ ነው ወደዚች ምድር የመጣን? ምንድነው? ወደ ሰማይ ይዘ ነው የምንሄደው? እውነት የሰባት ዓመት በመግደል የሰባት ዓመት ህፃን ልጅ በመድፈር የሰባት ዓመት ህፃን ልጅ እዩት፣ አስቡት፣ ምን አይነት ዓላማ እንዳለው ይህ ልጅ። አፏ ላይ አሸዋ ነው የሞላባት። ገብቷችኋል? ምን አይነት ልምድ፣ የስንት ሰው ህይወት እንዳጠፋ እየሰማችሁ ነው? እየሰማችሁ ነው ወይ? አፏ ላይ አሸዋ መሙላት ማለት የስንት ዓመት ልምድ ያለው ሰው ነው? በአምስት ጣቱ ምልክት አለ ያለችው እናቲቱ፣ ጉሮሯን ያነቀበት ትክክል። እኛ ሲጀመር የራሳችን የኛው የኢትዮጵያውያን ጥፋት ነው። የሌለብንም ባህሪ ሁለት ልጆች አንድ ሰራተኛ ገደለች ሲባል፣ ቆዳዋ ተገፈፈጻልች ሲባል፣ ያኔ ያልሰራ ነው ስራ ነው ዛሬ እየከፈለን ያለ። ዛሬ አሁንም ካልሰራን ደግሞ ነገ በአንተ ልጅ ወይ በእኔ ልጅ መጥቶ እናየዋል ይህን ነገር። የምር አትጠራጠሪ። ዛሬ ያቺ ልጅ ስለተዎች ቢሆንስ የመጣው እዚህ ጋር ያኔ ዝም ስላለች ወይም እኔ አንተ ዝም ስላለን እኮ ነው እዚህ ጋር የደረሰው። ያኔ ሁለት ልጆች በሰራተኛ ተገደሉ ሲባል፣ ልጆች ገላ ጠፋች ሲባል፣ ሰራተኛ አነቀቻቸው፣ እከሌ እንደዚህ እንደዚህ ሆነ እንደዚህ ሆነ፣ የዛ ውጤት ነው ዛሬ እዚህ ላይ ደረሰው። ትላንትና እንደዚህ አይነት ጉዳይ ተብሎ ግብረ ሰዶም ተብሎ ዋይ ዋይ ተብሎ ጸጥ ስለተባለ ነው ዛሬ ይኸው እንደዚህ በተግባር የምንም የማልዋሻችሁ ነገር ይሄ ነው። እግዚአብሔርን አሁንም ነገ ተነገ ወዲያም አወራን፣ ኢሞሽናል ይሆን ረሳ ነው ፈነዳው። አንድ ተራ ቆሻሻ ልጅ የብቻዬን 666 ግብረ ሰዶምን ለመታገል ሞከሩ። የሚዲያ ሰዎች ገንዘብ ሲቀበሉ፣ የቤተክርስቲያን ሰዎች ገንዘብ ሲቀበሉ አቅም አጣሁ። በየቀኑ ለመገደል ስሳደድ አቅም አጣሁ። አሁን ደግሞ ምን ትሉ? እኔ እኮ አረ እስከ መቼ ነው? አረ ጉዱ በጣም ታምር ነው። አሁን የዚች ልጅ ብቻ ሰማችሁ እንጂ እኮ ሬሳ ሁሉ የተደፈረበት አገር ላይ ነው ያለ ነው። ሬሳ ሁሉ የደፈሩባት አገር ላይ ነው ያለ ነው። ገለው ሬሳ ሁሉ የተገናኙባት ዓለም የሰማችሁ ነው። እኔ ግን እውነቴን ነው የምላችሁ። እኔ እግዚአብሔር ምስክሬ ነው። እስከ አቤሴሎ ምንድን ነው የምትለው? ምንድን ነው ሀሳብህ? ምንድን ነው አቋምህ? እስኪ ንገረን። ሚዩት ላይ ነው አብሶሎ፣ ሚዩት ላይ ነው። እሺ ሄለን ቀጥይ። እሷ ሚዩት ከሆነ ሄለን ቀጥይልን። እሰማለሁ? አዎ ትሰማለህ። ኮመንት ላይ አሜን ሆስፒታል ነው የምትሰራው እናትየዋ እያሉ ነበረ። ካላነበባችሁ መጋቤ ሐዲስ ወደ ላይ አልፏል እና አሁን ኮመንት ላይ ተጽፎ ነበረ እና ኮመንት ስለነበር አሜን ሆስፒታል ሰላም መጋቤ ሐዲስ እንደምን አለ
እግዚአብሔር ይመስገን። ሰላም ሰላም፣ አብርሽ እንዴት ነህ? እግዚአብሔር ይመስገን። ሰላም ነው፣ እንደምን አላችሁ? እግዚአብሔር ይመስገን። ሰላም፣ እግዚአብሔር ይመስገን። እየሰማ ነው እና እያየ ነው ያለው ነገር ነው። ሀሎ ሀሎ፣ እጅግ በጣም ልብ ሰባሪ ነው እና በጣም እውነት ለመናገር ለማመን ሁሉ የሚከብድ ነገር ነው እየተከሰተ ያለው እና እጅግ በጣም ያሳዝናል በእውነት። እኔ የምለው ነጽር ማን ነው? ነጽር ምናምን የሚለው አካውንት ከላይ ያለ ከታች ኮመንት የምጽፈው ጌች ነጸረ ምናምን። እኔ ግን ግራ የሚገባኝ አንዳንድ ነገር አለ። እግዚአብሔርን ነው የምላችሁ። ግን ሰዶምና ገሞራ በምን እንደጠፉ ታውቃላችሁ? ኖ ወደ መንፈሳዊ ነገር እንለውጥ። ይሄ አሁን እንትኑን እንተወውና ከታች መጋቢ አዲስ ቤተ ክርስቲያን ነች ማዕረጉን የሰጠች ምናምን ለምትለው ሰውዬ ሰዶምና ገሞራ በምንድን ነው የጠፉት? እስኪ አንተ አውቀ ከሆነ ማለት ነው። እዚህ ጋር መጋቢ አዲስ ምናምን የምትለው ችግር የለም፣ ችግር የለም፣ ምንም ችግር የለም። እኔ ብቻ ነገ በልጄ ሲደርስ ትረዳዋለህ። ዛሬ ይህንን ነገር እሺ፣ ይሄ ብቻ ችግር የለው። እግዚአብሔር ፈራጅ ነው፣ ሁሉን ያደርጋል። ይህ ባይዘ ይህ ሰው ግቡና ማንነቱም አሁን ችግር የለም። አጀንዳ እንቀይራለን ብለህ እንዳታስብ። አይ ዶን ኬር ግብረ ሰዶም፣ አይ ዶን ኬር 666 እግዚአብሔር ሲኦል ያወርዳቸዋል እስከ ባለቤታቸው። ተውት፣ እንዲህ አይነት ቆሻሻ ያጋንንትን ልጅ ተው። ዝም ብላችሁ አልኳችሁ። አሁን ዛሬ አውርቶ መለያየት ብቻ አይደለም አውርቶ መለያየት ብቻ አይደለም። ሜላላ አውሩ። ምንድነው ዝም ማለት? ምንድነው የምትፈሩ? እዚህ እየገባችሁ አውሩ በደንብ። መምህር ሰላም ነው ያላወራሁት ደግሞ ታዳምጥ ይሻላል። ስሜቴ እንደናንተ እኔም ተነክቷል እና የሚጠበቅብኝን ነገር ሁሉ ከማድረግ ወደኋላ አልልም። ሪፖስትም አድርጌያለሁ፣ ቲክቶክም ሰርቻለሁ። እንደ ሰው አልቅሼ ዝም ብያለሁ። ግን አንተ ጋር ይሄ ነገር ሲፈጠር ኦኬ፣ ማድረግ ያለብንን ነገር አቅጣጫ አስይዙንና እናድርግ። እንደ አንድ ኢትዮጵያዊ፣ እንደ አንድ ሴት፣ እንደ አንድ እናት ማድረግ የሚጠበቅብንን እናደርጋለን። በቃ ይሄ ነው የሚሰማኝና የሁላችሁንም ሀሳብ እየሰማሁኝ ነበረ። ያው እኛ አንዳንድ እኛ አበሾች ዝም ብለን እንጫጫና ያው መጨረሻ ምንም አንሰራም እና እንደዛ እንዳይሆንብኝ ብዬ ነው እያዳመጥኩ ያለሁት። ካስከፋችሁ ይቅርታ። ትክክል። ያ ስልክ ገብቶበት ነው። የምችሉትን ነገር አድርጉና አሳዩ። ተረዳችሁኝ? በቃ እንትን ስጡንና መረጃ ስጡንና እኛ ማድረግ ያለብንን ነገር እናድርግ። ምድረ ወረኛ ተዉት፣ ከታች ይተው። ነገ በቤቱ ሲደርስ ይገባል። ዛሬ ሳይናገር አሁን እኮ እዚህ ከታች የሚጽፉት ጽፉ ሰዎች በጣም የሚገርማችሁ እዚህ ላይ ብቻ አይደለም፣ አጀንዳ ሊያስቀይሩ ነው ከታች የሚጽፉት። ምንም እነሱን ተዋቸው፣ አታንቡ ኮሜንቱን። እነሱም እግዚአብሔር አንድ ያጋልጣል። ግን ከዚህ በኋላ ወደኋላ ላለመመለስ መስመር ማስያዝ ያስፈልጋል።
መረጃ ነው የሚያስፈልገው እና ከታች ያሉት ተልእኮ ተሰጥቷቸው ሊሆን ይችላል። ስለዚህ የእነሱን አታንቡ ዝለሉ። አማን የሚባል ሰው እየጻፈ ነው ኮመንት ላይ እና አይ ቲንክ ወንዲውን ሴቲውን አልተረዳውም። በእርግጥ ሆስፒታሉን እየተናገረ ስለነበር እሱን ሰው አድማረግ ከቻላቸው አለ 14 ይላል ቀበሌ 14 ምነው የሚል ያለው ከታች አሜን ሆስፒታልም እያለ እየጻፈ ነው።